አዲስ አበባ ዩኒቨርሲቲ ለአፍሪካ ልማት ባንክ ግሩፕ ፕሬዝዳንት አኬን ዊሚ አዴሲናና ለዊ ቢልድ ኩባንያ ስራ አስኪያጅ ፔትሮስ ሃሊኒ የክብር ዶክትሬት ሰጥቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድነት ፓርክ በተካሄደው መርሃ ግብር ለተሸላሚዎቹ የክብር ዶክትሬት አበርክተዋል። ጠቅላይ ሚኒስትር አብይ በወቅቱ እንዳሉት በዛሬው ዕለት የምናከብራቸውና ዕውቅና የምንሰጣቸው ሁለት ግለሰቦች በኢኮኖሚና ምህንድስና ዘርፎች ባደረጉት ጥረት በኢትዮጵያ ብሎም በአፍሪካ በጎ ተጽዕኖ በመፍጠራቸው ነው ሲሉ ገልጸዋል። Today we are gathered here. ዛሬ በዚህ ስፍራ የተገኘውት የአዲስ አበባ ዩኒቨርሲቲ በየተሰማሩበት የሥራ መስክ ውጤት ላስመዘገቡ ሁለት ግለሰቦች የክብር ዶክትሬት ለመስጠት ነው። እንዲህ አይነቱ ክብር በቀላሉ የሚገኝ አይደለም። በተሰማሩበት ሙያ ጠንክሮ መስራትን ይጠይቃል። በዛሬው ዕለት የክብር ዶክትሬት የተሰጣቸው ሁለት ግለሰቦች በየተሰማሩበት የሙያ መስክ ስኬት ማስመዝገብ የቻሉ ናቸው። ጥረታቸውም በአፍሪካ አህጉር በጎ ተጽዕኖ ፈጥሯል። The African continent has been impacted positively. የአረንጓዴ ኢኮኖሚና የምህንድስና መስኮች በአለም ዙሪያ እጅግ የተከበሩ ናቸው ያሉት ጠቅላይ ሚኒስትሩ ለብዙ ሀገሮችም የጀርባ አጥንት ተደርገው ይወሰዳሉ በማለት ገልጸዋል። In these two fields is critically important. እነዚህ ሁለት የሥራ ዘርፎች በጣም አስፈላጊ ናቸው። ግብርና በአህጉሪቱ ላሉ ብዙ ሀገራት የጀርባ አጥንት ነው። የምግብ ዋስትናን ለማረጋገጥና ራስን ለመቻል ትልቅ አቅም የሚፈጥር ነው። በሀገራችን የግብርናውን ክፍለ ኢኮኖሚና ኢንጂነሪንግን ዘርፍ ማሳደግ ምርጫ ብቻ ሳይሆን የህልውና ጉዳይ ነው። ኢትዮጵያም ለዘርፉ ከፍተኛ ትኩረት ሰጥታ እየሰራች ይገኛል። ሁለቱ የክብር ዶክትሬት ተሸላሚዎች በመጣኔ ሀብትና በኢንጂነሪንግ ዘርፍ ያስመዘገቡት ውጤት ለአፍሪካውያንና ኢትዮጵያውያን ወጣቶች ትልቅ ተምሳሌት የሚሆን ነው። ወጣቶቻችንም ከነርሱ ትምህርት እንደሚቀስሙ ተስፋ አድርጋለሁ። ዶክተር አዴሲናና ሳሊኒ በመካከላችሁ ተገኝቼ ደስታችሁን በመጋራት ኩራት ይስማኛል። እንኳን ደስ ያላችሁ ለማለት ወዳለሁ። ዶክተር አዴሲና and Dr. Salini, it is a great honor to share this moment with you and congratulate you. የክብር ዶክትሬት ያገኙት አኬን ዊሚ አዴሲናና ፔትሮስ ሃሊኒ ተሰማርተው ውጤት ባስመዘገቡባቸው የኢኮኖሚና ምህንድስና ዘርፍ ለሀገሪቱ ወጣቶችም በአራያነት እንደሚጠቀሱ እምነቴ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ።